ሰላም ሰላም ውድና የተከበራችሁ የአቤል ቴክ ቤተሰቦች እኔ ደህና ነኝ እናንተም ደህና እንደምትሆኑ ተስፋ አደርጋለሁ እና እንደምታውቁት ያው ሰሞኑን ብርድ አለ እና ብርዱን ለመከላከል ሞቅ ያሉ ቪዲዮዎችን ለቅላችኋለሁ የዩቲዩብ ቻናሌን ሰብስክራይብ ማድረግ እንዳትረሱ እና የቤል አይኮኗን ክሊክ አድርጋችሁ ኦንላይን ማድረግ እንዳትረሱ እና ዛሬ በአዲስ ቪዲዮ ተገናኝተናል በዛሬው ቪዲዮ የማሳያችሁ እንዴት ዲሊት ያደረግናቸውን ፋይሎች ሪከቨር ማድረግ እንችላለን የሚለውን ነው አንድ ምርጥ አፕሊኬሽን ይዤላችሁ መጥቻለሁ ዳምብስተር ይባላል አብዛኞቻችሁ እንደምታውቁት ተስፋ አደርጋለሁ ለማታውቁት አሁን በይሄን ቪዲዮ ተከታተሉት እና ይሄን አፕሊኬሽን ከፕሌይ ስቶር ላይ ዳውንሎድ ማድረግ እንችላለን ወይም ደግሞ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ገብታችሁ ዳውንሎድ ማድረግ ትችላላችሁ እና ፕሌይ ስቶራችንን እንከፍታለን ከዛ እዚህ ጋር ሰርች በተኑን ክሊክ እናደርግና ዳምብስተር ብለን ሰርች እናረጋለን ዳምብስተር ብለን ሰርች እናረግ ያመጣልናል አፕሊኬሽኑን እና እኔ ዳውንሎድ ስላረኩት ድጋሚ ዳውንሎድ ማድረግ አይጠበቅብኝም እናንተ ዳውንሎድ አድርጋችሁ መጠቀም ትችላላችሁ መክፈት ትችላላችሁ አሁን ዳምብስተር የሚለውን እንከፍተዋለን አሁን እዚህ ጋር ከታች ሪሳይክል ቢን የሚል አለ እዚህ ጋር እንደማሳያችሁ ሪሳይክል ቢን የሚል አለ እሱ ላይ ስታደርጉት እናንተ የደለታቸውን ፋይሎች ያመጣላችኋል ማለት ነው እነሱ ሪከቨር ማድረግ ትችላላችሁ እዚህ ጋር ዲፕ ስካን የሚል አለ እዚህ ጋር ማሳያችሁ ዲፕ ስካን የሚለው ስልካችሁ ላይ በካሽ መልክ የተቀመጡትን ፋይሎች ያሳያችኋል ማለት ነው እዚህ ጋር ሲቲንግ የሚለውን እዚህ ጋር እንደማሳያችሁ ሲቲንግ የሚለውን ክሊክ አድርጋችሁ የአፕሊኬሽኑን ቲም መቀየር ትችላላችሁ ማለት ነው እዚህ ጋር ይሄው በዚህ ስዊች ማድረግ እንችላለን ያው እንደምታዩት እንደዚህ ያማረ ማድረግ ትችላላችሁ አሁን እንዴት ሪከቨር ማድረግ እንደምችል አሳያችኋለሁ እንወጣና አንድ ይሄን አፕሊኬሽን ኢንስታል እናደርገዋለን ኢንስታል የተደረገ አፕሊኬሽን ነው ኢንስታል እናደርገዋለን እና አሁን ኢንስታል አድርጎ ሲጨርስ ዳምብስተር አፕሊኬሽኑን ስንከፍተው እናገኘዋለን ማለት ነው አሁን አፕሊኬሽኑን ከፍታለን ዳምብስተርን ያው እዚህ ጋር እንደምታዩት ቤስ ኮንቨርተር የሚለውን ቅድም ደልቼው ነበረ አሁን እዚህ ዳምብስተር አፕሊኬሽን ላይ አገኘሁት ማለት ነው አሁን ይሄንን ሪከቨር ለማድረግ እዚህ ጋር ክሊክ እናደርገዋለን ከዛ ከታች እዚህ ጋር እንደማሳያችሁ ሪኢንስታል የሚል አለ እሱን ክሊክ እናደርገዋለን ከዛ ኢንስታል አድርጉት ይላል ያው ኢንስታል እናደርገዋለን ከዚህ አፕሊኬሽን ሪከቨር አድርግ ነው ማለት ነው እና አፕሊኬሽኑን ብቻ አይደለም የተለያዩ ቪዲዮዎች ኦዲዮ ፋይሎች የፈለጋችሁትን ነገር ብትደልቱ እዚህ ጋር ማግኘት ትችላላችሁ ማለት ነው አሁን ወተን እናየዋለን ያው እዚህ ጋር እንደምታዩት እዚህ ጋር እንደምታዩት ቤዝ ኮንቨርተር የሚለውን ኢንስታል አድርጎልናል ማለት ነው እና እስቲ ፋይል ደግሞ ደልተን እንየው ፋይሎች ደግሞ ደልተን ስናይ እዚህ ጋር የፈለጋችሁትን ፋይል መደለት ትችላላችሁ እኔ አሁን ለምሳሌ የቱን ልደልተው እስቲ አሁን ፒክቸር የሚለውን ዲሊት ባደርገው በጣም ብዙ ፋይል ነው የምፈልጋቸውም ናቸው ግን መመለስ ስለምችል ችግር የለውም አሁን ዳምብስተርን እንከፍታለን ያው እዚህ ጋር እንደምታዩት ቴሌግራም የሚል ቆይ የደለታቸውን እያመጣቸው ነው ወደዚህ እንጠብቀው በጣም ብዙ ሜጋባይት ነው የደለቱት
አሁን ዳምፕስተር ላይ አግኝተናቸዋል ፋይሎቹ ማለት ነው። እዚህ ጋር አሁን ጫን እንለውና ሁሉንም ክሊክ አድርገን እዚህ ጋር ከላይ የሪስቶር በተን ምልክቷ አለች። እቺን ክሊክ እናረጋታለን። ክሊክ ስናረጋት ሁሉንም ወደ ፋይላችን ይመልሳል ማለት ነው። ያው እንደምታዩት እየቀነሰ ነው። አሁን ሪስቶር አድርጎታል። አሁን ተመልሰን ፋይላችንን እናየዋለን ማለት ነው። ያው እንደምታዩት የው ፒክቸር የሚለው አምጥቶልኛል ማለት ነው። የሚገርም አፕሊኬሽን ነው። ይሄን አፕሊኬሽን ስልካችሁ ላይ ግዴታ መኖር አለበት። ድንገት ተሳስቶ ሌላ ሰው እንኳን ቢደልትባችሁ እናንተ ሪከቨር ማድረግ ትችላላችሁ ማለት ነው። እና ቪዲዮውን ስለተከታተላችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።